የቻናሌ ቤተሰቦች እንኳን በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ በየጊዜው ማቀርባቸውን ጊዜ ቆጣቢና ጣፋጭ ቀለል ያሉ ምግቦችን በየጊዜው እንድርሷችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ። ዛሬ የምሰራው እንግዲህ ቀለል ያለ ቁርስ ነው። ይሄ ቁርሳችን እንግዲህ በእንቁላል በቂቤ ወተት እና ዳቦ ያስፈልጉናል። እነዚህን እንግዲህ በጣም በአጭር ጊዜ ውስጥ ሰርተን መጨረስ እንችላለን ማለት ነው። አሰራሩን ደግሞ አሳያችኋለሁ። እንድትከታተሉኝ እስከ መጨረሻ ድረስ ተከታትላችሁ ደግሞ ሞክራችሁት እንደወደዳችሁት እና እንዳልወደዳችሁት ከስር ታሳውቁኝ ዘንድ በትህትና ጠይቃችኋለሁ። ወደ ስራችን ይላል። በየማንኛውም ሰው በየቤቱ ያሉት ኢንግሪዲየንቶች ናቸው። ዳቦ ደግሞ አሁን ለምሳሌ 2-3 ቀን ያደረገ ደረቅ ያለ ዳቦ ሲተርፍብን ከምንጥል ብዙ ጊዜ እንጠላለን እና ከምንጥል በጣም ጠቃሚ ማድረግ እንችላለን ማለት ነው። መጀመሪያ እናደርጋለን፣ እንቁላላችን እንሰባለን። ከዛ በኋላ ወተቱን እንጨምረዋለን ማለት ነው። እንደምታዩት እንግዲህ ወተቱ ግማሽ ሊትር ወተት ነው እንትን ያልኩት ማለት ነው። ግማሽ ሊትር ነች መለኪያ ነች። ግማሽ ሊትር ወተት አንኛውን ቤት አለች ብዬ አስባለሁ። በደንብ እናዋህደዋለን። እንደምታዩት እንግዲህ እንቁላሉና ወተቱ በደንብ ተዋህዶልናል። አሁን በቃ ወደ ስራችን እንገባለን ማለት ነው። ቅቤ አናበዛም፣ ትንሽ ቅቤ ነው የሚያስፈልገን። ሲበዛ ጥሩ አይደለም። ያው የግድ እንቁላሉና የወተቱ ብዙ አይነት ቅባት ስላለው ቅቤ ደግሞ ስናበዛ ለጤና ጥሩ አይሆንም ማለት ነው። እኛ ደግሞ ሞክረው ያው ለጤና ተስማሚ የሆነ ነገሮች ልንሰራ ነው። ስለዚህ የቅባት መጠናችን መቀነስ አለብን ማለት ነው። ዳቦውን እንጨምራለን። በደንብ ማራስ አለብን ታዲያ እንዳይደርቅብን። ቶሎ ካወጣነው ደረቅ ነው የሚሆነው። ስለዚህ እንዳይደርቅ በደንብ መራስ አለበት። እያያችሁት ነው። ከዛ እንደዚህ አይነት ቢሆን ይመረጣል፣ ምክንያቱም መጥለል ስላለበት ቀዳዳ ያለው ነገር ነው መጠቀም ያለበት። ከዛ እናወጣዋለን። አንድ እንጨምራለን። ሰፊ ስለሆነ አንዳንድ ባንድ ማድረግ እንችላለን። ይህ ሰፊ መጥበሻ ስላለኝ ነው። ሁለት ይችልልኛል። እንዳይቆረስብን ቶሎ መውጥንትም አልታለ መርበብ ስለሆነ ዳቦ ትልቅ ከሆነ ሊቆረስ ግን ይችላል። ስለዚህ ቶሎ መፍጠን አለብን። ከዛ ትንሽም ቆይና እናገለብጠዋለን። እንደምታዩት እንግዲህ ጥሩ እየመጣልን ነው። በደንብ እሳት ደግሞ ሊመታው ይገባል። ካለዛ እርጥብ ከሆነ አይጣፍጥልንም። ደረቅ ማለት አለበት። በጣም ደግሞ እንዳይደርቅ ውስጡ ትንሽ እንደምታዩት ያው ለስላሳ ነው። ያው ጨርሻለሁ። እንግዲህ እንደምታዩት ቁርስ ልበላ ነው።
ትንሽ ስኳር እናረጋለን። ያው ስኳር ላይው ላይ እናደርገው ትንሽ ጣዕሙን እንድደልን ሳናበዛ ትንሽ ስኳር እናደርጋለን። እሳ እኔ ወልጃለሁ። እንግዲህ እናንተም ሰርታችሁ በጣም ጊዜ ቆጣቢ ነው። ስሩና ቶሎ ብላችሁ በላርጋችሁ ወደ ስራችሁ እንድትሄዱ ጋብዛችኋለሁ። መልካም ቀን፣ መልካም የስራ ቀን ይሁንላችሁ። አመሰግናለሁ።